ይኸውላችሁ ጓደኞች፣ እንግዲህ በጣም የሚያምር ሀገር ነው። ያው ግን ሙቀት ራሱ የለም። የሚገርማችሁ ነገር ለምን እንደሆነ አላውቅም፣ ሙቀት ራሱ አሁን ሁለት ቦታ ነው ያላችሁ። ትንሽ ከተማ አላችሁ፣ እዛ ነው በዓልን ያከበር ነው። እዚህ ደግሞ ገበል የሚባል አለ ማለት ነው። ትምህርት ሲዘጋ ሁልጊዜ እዚህ እንመጣለን፣ አናድርም። ግን ውለን ወደ ከተማ ትንሽ ከተማ አለች፣ ወደዛ እንሄዳለን ማለት ነው። እና በጣም ነው የሚያምሩት። እንደምታዩት ዛፍ አለ፣ በግ የሚያረቡት እዚህ ነው እንደምታዩት ማለት ነው። ዘመን ይቀረጻል። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ በያላችሁበት የዓለም ዩቱብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ እስኪ ያለሁበትን ሀገር ትንሽ ላስጎብኛችሁ። እንግዲህ እንዲህም ይኖራል ይሁላችሁ። እንግዲህ የሰዎች ገጠር የምንሄድበት ሀገር ይህንን ይመስላል እላችኋለሁ። እንግዲህ ኢድን የምናከብረው እንደዚህ አይነት ሀገር ነው ይሁላችሁ። ተራራ አለ፣ ጎራ አለ፣ አትክልት አለ። እንደምታዩት እንግዲህ እዚህ እንዲህ አይነት ቤቶች እንዲህ አይነት ናቸው፣ ጎጆ ጎጆ ማለት ነው። በጣም እንዲህ ሀገር ነው ያለሁት። መዝራ አለ፣ እዛ ጋር መዝራ አለ። እንደምታዩት አሁን በጣም ሙቀት አለ። ትንሽ ላሳያችሁ ብዬ ነው። እንግዲህ ሸቃላ አይኖርም እዚህ ሀገር መቼም። ረዛ ጋለች መሰለ ትታያለች። ግን ተራራው ምናምን በቃ ኢትዮጵያ ሁሉ ይሄ ነው የሚያስታውሰኝ። እዚህ ገጠር ስመጣ የላችሁት ግ ተራራው ምን እንደሚያክል እዛ ላይ አሁን ማር ምናምን ይሄ ስንት ነገር አለ። አውሬ ራሱ በጣም ነው ያለው ይላሉ ላይ ማለት ነው። ማንም አይሄድ ማታ ማታ ከመሸ ራሱ ማንም አይወጣው። አሁን አሁን ግን የለም እየገደላችሁ አቤት እንዲህም ይኖራሉ እንዴ ጎበዝ! በጣም ይገርማችኋል። ቤቶቹ በጣም ትናንሽ ናቸው፣ በጣም ትናንሽ። ብዙ ብዙ ከተማ እየለቀቀ ከተማ ነው የሚኖረው፣ ግን እናቶቻቸው አባቶቻቸው እዚህ ነው የሚኖሩት ማለት ነው። አትባባሉ